አማራ ልጅ አለው። ከነሱ ቤተሰብ ግን በቅርብ ስለምትዋወቅ ምንም ነገር እንዳልነበረው ድሮም ይነግድ እንደነበረና አልሳካለት ብሎ ወደ ውጭ እንደተሰደደ ሲመጣ ደግሞ ሌላ የኦሮሞ ጓደኛው የአውሮፕላን ትኬት እኳ ልኮለት ያንን ባለመክፈሉ ምክንያት ሶሻል ሚዲያ ላይ መጡ አጋልጦት የባለስልጣን ዘር በመሆኑ የግል ዘር በመሆኑ ልጨርስ ስትናገር ውሸት ስታወራ ለምን ዝም ብያለሁ? አላቅም። ወደፊት የሚደረግ ነገር እውነት ነው። ውሸት አታውራ። ውሸት ስለሆነ ነው የሚደረግልህ ነው። ኖ ኖ፣ እኔ ያ ልጅ ይምጣና ይናገራል። አንዴ ትኬት የሰጠህ ገንዘብ ተበድረው ያመጣህ ሰው የት አጠፋኸው? ቢሆንም እኮ ችግር የለውም። ኦሮሞች ተባብራችሁ ምንም እኮ ችግር የለውም። ቢሆንም የለም፣ ገንዘብ ስላለ አፉን አስይዘህ አጥፍተኸዋል። ተመልሼ እሄዳለሁ ነገ ጀስት ሾፒንግ ለማድረግ ወይዘሩ ጥሩ ስለሆነ። ከዛ በተረፈ ግን ያመጣሁልህ ምጥሚጣ ትቀበለኛለህ እንጂ አልቀበልህም ብትለኝ፣ በጉልበት ላጠጣህ ብትል ህግ ያለበት ሀገር ነው ይሄ። ይህንን እኔ እኮ ሴኔተር ነች ኢንቫይት ያደረገችኝ። ወቅ ጠበቃ አለኝ እኔ እዚህ ኢንተርናሽናል ጠበቃ አለኝ። ወቅ ጓደኞቼ ሎየር አላቸው። ለሰከንድ በቀደም አሁን ሆቴል ውስጥ የተፈጠረውን ነገር ጫፌን እንዲህ አልነካኝም። ሁሉም ወደሚቀጥለው ዓለም ነው የሚንቀሳቀሰው። እኔ ሰው ለምን ይጣላል ግን ከሰው ጋር? ክፋት መመኘቱ ነው የሚያናድደኝ። እኔ መናገር የሚሰማ መናገር ፊሊንግን ኤክስፕሬስ ማድረግ ሰው እንግዲህ ሰው ለምንድን ነው የማይወደድ? መንሱር ጀማል ሞርኒንግ ሞጣ ይላል በርበሬ ይዤ መጣሁ እያለ ሚጥሚጣን። የት አለ መንሱር? ናግባ ባገኘው ሚጥሚጣውን ነበር ምግተው። ኧረ ቆይ ግባ። ክለብ የሆነ ነገር እኮ አፈሳፈሱት አሉ። አይመጣም። እኔ ነው ደፍሮ ማግኘት አይችልም። ፈሪ ለምን? ኧረ መንሱር እኔ ባገኘው ሚጥሚጣ በጥብጨ ነው ምግተው። የአብይ መንሱር ካለ አጋድሜ ቁጭ አድርጌ ወንበር ላይ አንገቱን ይዤ ነው ሚጥሚጣውን ማታ። እግዚአብሔር አለቀው። ካድሬ ነው የመንግስት ሽቶ ያምጣልን። ምን እንዳለ ታውቃለህ? በርበሬ እየመጥቻለሁ ሞጣ አግኘኝ ምናምን አላለም። አንተን ከምታገኝ እንደ ቴዎድሮስ በሽጉጥ ራሴን አላጠፋም አሉ። መርዝ ጨምሮብን ነው የሚሄደው። የምትበላው ላይ መርፌ ወቅቶብን ነው የሚሄደው። አልፎ ተብሎ ተልኮ ነው። ግን እኔ አሁን አስቤያለሁ፣ ካገኘሁት የይዞት የመጣውን ሚጥሚጣ በአንድ ብርጭቆ ቁጭ አድርጌ ነው አንገቱ ልጅ የምግተው። አፈሙዝ ጀሮ ላይ አፈሙዝ ደቅኜ ነው የማስጠጣው። ጠጣው ነው ምለው። ተተናኩሪት እኮ አሉ በእናትህ የሆነ እኔ መንሱርን ባገኘው በርበሬውን አስጠጠዋለሁ እያልክ ታውቀኛለህ። እኔ አስጠጠዋለሁ ጀሮ ላይ። መንሱር ምን አድርገህ ነው ላቪ ሆቴል? ለምን ሁለት ኪሎ አይሆንም ሚጥሚጣው? ላቪ ሆቴል አወራርደው በውሃ ነው ምለው። ጠጣ ነው ምለው። ተቅማጥ በተቅማጥ ነው የማደርገው። አስረግጬ ነው የምነግርህ መንሱር መጀመር እኔን እንዳትሳፈጥ አትምጣ። ካገኘሁት አይመጣም። ፈሪ ነው አይመጣም። ፈሪ ነው አይመጣም። አይ ሙጣ ይገባ። አይ እኔ ደስ ነው ያለኝ አሜሪካ ምጣቱ። በእናትህ ምጣቱ ይፍታታ ዘና ይበል። ምን አገባንኛ ባይዘዌ ሰው አሁን አሜሪካ ሲመጣ ድሮ የኖርነው ኑሮ ያዩት አሁን ያለውን አሜሪካ ሲወጣ አስገባውስ ኮሜንቱ ክፈትላቸው። አን ብሎክ እያረኳቸው ነው። ክፈትላቸው። አን ብሎክ ብዙ ሰው እየተደረገ ነው። እሺ ሞጣይ ነው ነው እንትን ነበር አን ብላክ እያደረገ ነው። ለካባራ ይሳደብ። ምን አገባ ይሳደብ። ምን አሰደ ኖ ኖ አይ ታፕታፕ አርጉ ይሄ ወንድም ሞጣ እንደለ። ዌልካም መንሱር ጀማል። ሰላም ወንድሜ ሞጣ፣ ደህና ነህ ወይ? የት ስቴት ነው ያለው? ሰላም አሁን ኦሃዮ ነኝ። ትላንት ነው የመጣሁት። ጎንደሬ ሚስት ፈልገህ ነው ኦሃዮ ገባ? ባን ባኖ እየመጣ ስለሆነ በጊዜ አንድ የጎንደር ሴት ላግባ ብለህ ነው። እኔ አቃቅ ያለው አንተ ሆቴል ነኝ። በእውነት ሂልተን ነው ያለሁት። ሆቴል ነው ያለሁት። ሆቴል ሆቴልማ ታዲያ የት ሄዳለ? ሆቴልማ ነው የምትሆነው። እኔ እኮ ከታች የሚሳደብ አንድ እንደ ስድብ አከፋፋይ አንድ ወንድ አይደለም። እንዲያን ወሸራዮ እዚህ ነው ያለሁት። ሞጣዬ እዚህ የተዝናናው ነው። ምንድን ነው ይሄ? ሂልተን ሆቴል። ምን ላይ ቆመንም ታሳየን ሆቴሉ ነው ማለት ነው። አንተ ሞጣ
ከላይ ሆቴል ትልልቅ ሀይራይሶ ኤልሼፕ ነው። ትልልቆቹ ሆቴሎች ከታች ኦሃዮ ለብራን ጄምስ ነበር። ታሳይ በርበሬ የሚያጠጣ ይመጣል አል ጎንደሬ አሜሪካ አለ እንደ እንደዛ ሶፋ ላይ ቁጭ አድርጎ ነው የሚያስጠጣ። እኔ ባገኝ ራሷ እግቴል በውሃ ለቆይ እስቲ አንድ ጥያቄ፣ ለምን እንደዛ አሰብክ ግን? ቁጭ አድርጌ ነበር ምግት ያመጣኸውን ሚጥሚጣ አስረግጬ ነው የምነግርህ። ለአንተ ነበር እኮ ያመጣሁት እኔ። ሁለት ስንት ኪሎ ነው ያመጣ? በእውነት አንዳንድ ኪሎ ነው ያመጣው ለአንተ። በቃ እሷን አንድ ኪሎዋን ቁጭ አድርጌ በሰላሳ ደቂቃ ነበር ማስጠጣ ውሃ እየበጠበቅ። ምን አደረገ ግን? ምን አደረገ? ካሬ ነህ አንተ፣ ካሬ ነህ አይደለሁም እኔ። እንዴ እኔ የአብይ ደጋፊ ነው እኮ ማይ ፍሬንድ። እንዴ አማራ ገዳይ ሰውዬ እኮ ነው ይሄ። ታዲያ መብት አይደለም? ያመጣውን በርበሬ ነበር ማጠን ማስጠጣ አልኩ እኔ። ስቴት አልመጣ እዚህ ስቴት ከመጣ አለቀልህ። አፈላልጌ ነው ማስጠጣ። ላይ ቪዲዮ አድርጌ ጆሮ ላይ ደቅኜ ትጠጣታለህ በርበሬ። አንተ ቆይ ኢትዮጵያ ያለ እየመሰለህ ነው እንደ ሞጣ አሜሪካ ቆጭ አሜሪካ አረገዋለሁ እያልኩ ስለማረገው እኮ ነው። ኧረ ተይ ሞጣ አትመጣ። ምን ስሬ ነው የምነግርህ? ምን ስሬ ሚጥሚጣ ነበር ማስጠጣ። ሞጣ አይጨክ ነበር አይጨክ ነበር አደርገውም። ይዞት የመጣውን አንድ ኪሎ አደግሉ በሰላሳ ደቂቃ ሰጠዋለሁ። ሰዓት አስጠጠዋል በደንበር ባልተው። ሞጣ በጣም ክፉ ነው ግን ሞጣ ኒኖ መንሱር ሚሰራ ነው ግን አሜሪካ የመጣ ቆይ እስኪ መንሱርን ጠይቀው። አዎ ሲዋን ነው የመጣ ነው የመጣው። ጀስት ሾፒንግ ለማድረግ ለመዝናናት፣ ቼክ አፕ ለማድረግ ሾፒንግ አሜሪካ ሾፒንግ ክረምት ስለሆነ ኢትዮጵያ አሁን አይዘኞች ይችን ገንዘብ ታስተላልፏታላችሁ። መበሉ ቶሎ ብላችሁ አስተላልፉት ገንዘቡን። መንሱር ጀማል እርግጠኛ ሁኝ የምነግርህ የኦሮሞ ሰዎች በጣም ገንዘብ ዘርፈዋል። ያችን ልታስተላልፍ ነው የመጣ። እውነቱን ተናገር። አስረግጬ ነው አዎ ያውቃለሁ። ስለምናቆ ነው መንሱር ምን ሰራ የመጣ አሜሪካ ካደ የሚሄደው መንሱር ይሁን ለንግድ ቢሆን ዱባይ ነው የሚሄደው። አሜሪካ ምን ሊሰራ መጣ? እኔ እኮ ስለማውቅ የአብይን ያስተላልፋል። የሽመልስ የባጫ ደበሌ እኔ ስለማውቅ እኮ ነው። እኔ እኮ ስለማውቅ በአቅሟ የአብይ አህመድ ሚስት እኮ ራሱ ቢዝነስ ከፍታለች። የእንተና የታከለ ኡማ እያንዳንዱ የዘረፉ አዳዲስ ኦሮሞያስተላልፈው መንሱር ምን ያስተላልፈው ገንዘብ እያስተላልፈው አስረግጬ ነው የምነግርህ። እያስተላለፍክ ነው መንሱር ጀማል። ሃርቫርድ ዩኒቨርሲቲ ልትገባ ነው ወይስ የት ልትገባ ነው? ለመዝናናት መዝናናት አሜሪካ ትመጣ ምን ልንገርህ፣ ገንዘብ እያስተላልፋቸው ምን ችግር አለው? ለመዝናናት የትም ይችላል። ቆርጣቸዋል። ቢዝነስ ማን ነኝ እና ነገር እኮ ቢዝነስ ማን ይኸውልህ፣ አንድ ነገር አንደኛ፣ ቆይ ቆይ አሌክስ ቆይ አንድ ልንገረው። አንደኛ የአሻቦ ነጋዴ ሆነ እኳ ስንት አመቱ ነው? አላን 20 አመት በፊት ነው። ዛትስ ፓስት ላይፍ ማለት እና አረብ ሀገር ሆነ እኳ አንተ ቁራን እያጠና ነው እንጂ ንግድ አልነበር የምትነግደው። ከየት አምጥተው ነው ይህን ያህል ቢሊየን ሽቶ ተርከፈክፋለ ዶላር መቀመጫ ላይ መርጨቱን ጀምርሃል አሉ። ከየት መጣ? አድርጌ አላውቅም። አዲስ ኦሮሞዎች ናቸው። አዲስ እንደ ትግሬዎች እየጠበጠባችሁ ነው ገንዘብ። አስረግጬ ነው የምነግርህ። የኦሮሞዎችን ገንዘብ በመንሱር ጀማል ነው የሚተላለፈው። እኔ ደርሼበታለሁ። አረ የምኑ ገንዘብ ነው የምነግርህ? ዶላሩ ቢሊዮን ዶላር እያስተላለፉ ነው። ይህን ሰው እየጋ ነው ዶላሩ ያለው እኮ። ይህን ሰው እየተጠቅሞ የሀገሪቷን ንብረት እያስተላለፉ ነው። ከዓለም ባንክ ብድር የምታገኙትን ወርቅ የምሸጡትን ሰሊጥ የምሸጡትን ይሄ ሁሉ ቢሊዮን ዳላር ወዴት ይሄዳል? እንዴ ስታስበው ሞጣ፣ ይሄ ሁሉ ሰው ዘመድ የለውም። እኔ እንዲሁም አንዳንዶች ድሮን ሊገዛ ነው የመጣ ይባላል። ምን ልገዛ? የድሮን ጥይቶች በአማራ ላይ የሚወረወር ድሮን ሊገዛ ነው የመጣ እየተባለ ነው። እየተከታተልኩት ነው ምንም ከዚህ በኋላ አንድ ጥያቄ እኔ ደግሞ እኔ አልኩት መሰለህ ሞጣ፣ አሁን መንሱሬ እሱ የሚለው የዛሬ 10 ዓመት እኮ እኔ እውነቴ ሁለታችሁም አሁን የራሳችሁ ስታይል አላችሁ። ሁለታችሁም እኔ ፕሬዚዳንት እንድትሆኑ እፈልጋለሁ። አገር ቤት ኧረ እኔ አልፈልግም። ደግሞ አበባ ተሸክሜ ልቁም እንዴ? ይሄ የመንሱር ስራ ነው።
ደሞ አምባሳደር መጣ ቁጥር ያንና ሮዝና ቢጫ አበባ ቀይ ይያልኩ ልቁምለት እንዴ? ወጣ ሊሆን አይችልም። እኔ ግን ፕሬዝዳንት ሆናለሁ ታምብ ይወዳሉ። ኦሮሞዎች ሁሉ ግዚ አበባ መሸከም ይወዳሉ። አቋቋምሽማ ተብሎ የተዘፈነላች ሳቸው ግን በጣም ወዳቸዋል። አቤሽን ይሰሩ ነበር። እኔ ፖለቲካው ላይ ተሁንኝ። ማን መሰለ ቆየዶ ፕሬዝዳንት አንዴ ስጠንማ። ማን መሰሉ መንሱር? እነዚያ ማን ነበሩ? ግርማ ወልደ ጊዮርጊስ። እሳቸውን ጥሩ እሳቸውን በህይወት የሉም። እሳቸው ይኸውልህ፣ ችግሩ እሳቸው አንድ ከዘራ በግራ እጃቸው ይዘው በአንድ ቀኝ እጃቸው ይንቀጠቀጡ ነበር። ሁልጊዜ ኦሮሞዎች አበባ ተቀብላለች። የሞጠ ሰው አትውቀስ፣ ሞጣ አይተው አልፎ አለ። አልወቀስኩም። በህይወት ያለ ሰው እኔ ለማስታወስ ነው። አንተ አሁን እንደ አሁን አሁኗ ማን የምትባል ስማ ሆኗ ፕሬዚዳንቱ ክብርት ሳህለወርቅ ክብርት ደግሞ የኢትዮጵያ ብሔራዊ የጨመርክበት ፕሬዚዳንት እኮ ተው፣ እንደዛ አትበል። የምን ፕሬዚዳንት እና ክብርት አይባልም። አሜሪካ ክብርት። እሱ አበባ ከማቀበል ውጭ ምንድን ሚን አላት? አሁን ፕሬዚዳንት ኦባማ ፕሬዚዳንት ገሌ ነው የሚባለው። ክብር ምናምን አይጨምርም። እኔ ግን ሞጣ ሳባም ክብርት አልተባሉም እንኳን ይቺ ሴት። እኔ ፕሬዚዳንት ሲሆን መለስ ዜናዊ እንደ ወገቡ ሽጉጥ ይዟት ይዞር ነበር። አሁን አብይ አህመድ ደግሞ አበባ ታቀርባለች። ይቺ ምን ሚን አላት? እሺ የሞጣ ሞጣ አክቱን ነው የምነግርህ ሞጢቲ። አሁን አንተ የምትለው እኔ ደግሞ የእንትና መስማት እኮ የምፈልገው እኔ ባይዘዌ ጀለሲ መንሱር፣ እስኪ እንስጠው፣ እስኪ እድል እንስጠው መንሱር። አበባ መስሏል ግን አበባ መስሏል መንሱር ቴንክ ዩ ሶ ማች ማይ ብራዘር አላዛር ኤንድ ሞጣ። ኦ ሶሪ፣ አሜሪካ ስመጣ እንግሊዝኛ ይቀናኛል እና እንግሊዝኛ ይቀናኛል። ማወቅ ያለብህ ነገር እኔ መንሱር ጀማል እባላለሁ። አመ ቢዝነስማን ቢሊዮነር ትንሽ የሚሆን ትልቅ ቢዝነስ ነው የምሰራው። ከመንግስት ጋር 0% ንክኪ የለብኝም። ምንም አይነት የመንግስት ስራ አልሰራም። የራስን ቢዝነስ ነው የምሰራው። በግልጽ የምነግርህ ደግሞ አሁን 2600 ሰው የሚያዳምጥህ እኔ ላይቭ ላይ ጆይን ሳደርግ ታውቃለህ፣ የኢትዮጵያው ነው በብዛት የሚመጣው። ለምን ኔትወርኩ ምንድነው ክሬት ፎሎወርሶች ከኢትዮጵያ ስለሆኑ እና እዚህ ውስጥ በጣም ብዙ ሰው ይኖራል። ገብቶሃል? ስለዚህ እኔ ምንም አይነት ፖለቲካ ውስጥ የለሁበትም፣ ግን አይ ሎቭ ማይ ፕራይም ሚኒስተር። ይሄ መብቴ ነው። ገብተዋል? ፕራይም ሚኒስተሩን እወዳለሁ። ከዛ በተረፈ ግን ይሄ መንግስት ለመንሱር 0% ፌቨር ያደረገለት ነገር የለም። ትረስት ሚ ባለችኝ ነገር ግን ተዝናንቼ መኖር እፈልጋለሁ። አሜሪካ መምጣት ቢግ ዲል አይደለም። ኦፍኮርስ ቪዛ ስቴትመንት ይፈልጋል፣ ካርታ ይፈልጋል፣ ብዙ ነገር ይፈልጋል። እኔ ግን ቢያንስ ባለኝ ሶሻል ሚዲያ ተጠቅሜ ሶሻል ሚዲያዬን አሳይቼ ቪዛ አግኝቻለሁ። በቃ ዚስ ስማርት ወይ ሌላ ነገር እንዳይመስልህ። ይሄ ማለት ደግሞ ምንድነው መንግስት ምንም አይነት ነገር ያደረገልኝ ነገር የለም። አሜሪካ ለመምጣት ትኬት አልቆረጠልኝም፣ ቪዛ እንዳገኝ አላደረገልኝም። ኔቨር ኤቨር ትረስት ሚ በራሴ ጥረት ያደረኩት ነገር ነው። ይሄ ልትረዳ ይገባል። ከዛ በተረፈ ግን እኔ ከማንም ሰው ጋር በጣም ብዙ የአማራ ልጆች ጓደኞች አሉኝ። ይሄው ከኔ ጋር እንኳ አሁን እዚህ ኦሃዮ ትላንትና የጋበዙን ልጆች አማሮች ናቸው። በእውነት ነው የምነግረው፣ ፖለቲከኛ አይደለሁም። አንተ ብቻ ነው ሞጣ እኔም ፖለቲከኛ አድርገህ የምትወስደው እንጂ ሁሉም ሰው ያገኛል ፖለቲከኛ እንዳልሆነ። ግን ኢትዮጵያ ላይ ደግሞ ስኖር የሀገሬን መንግስት ህግ አክብሬ ነው የምኖረው። ዚስ ኢዝ ሎጂክ። አንተ የአሜሪካን ህግ አክብር አይደለም የምትኖረው። ስለዚህ የማንንም ገንዘብ ማቀበል የማንንም ገንዘብ ማስተላለፍ እኔ ደግሞ ላናገር። በጣም ጥሩ መንሱር ካድሬ ነው ለእኔ። አንደኛ መንሱር ያሻቦ ነጋዴ የዛሬ 16 ዓመት እኔ አውቀዋለሁ። ነጋዴ ነው። ከዚያ በኋላ አረብ ሀገር ተሰዶ እንደ ጀዋር መሐመድ የቁራን ትምህርት ተልኳል። ከዚያ ውጭ ምንም የሰራው አንድም ነገር የለም። ኦሮሞዎች በአንድ ቀን አዳር እንደ ትግሬዎች ሚሊዮነር እየሆኑ ነው አሁን። ስለዚህ መንሱርን እኔ ግን እንዳጠናሁት መንሱርን የኦሮሞ ባለስልጣናትና ዘራፊዎች ገንዘብ እንዲያስተላልፍ የሚጠቀሙበት አዲስ እንደ ዳዊት የሚባል ትግሬዎች እንደፈጠሩት ሀብታም መንሱርን በአንድ ልናገር፣ አንተ ተናግራል። በአንድ ቀን አዳር የፈጠሩት ነው እና ብያለሁ ነው ይሄ ሰውዬ ካሻቦ ሽያጭ ቸርቻሪነት ወደ ዶላር ቸርቻሪነት ወደ ሽቶ መንፋት ደርሷል። አስረግጬ ልጨርስ። ሌላው ጥፋቱ የመንሱር ሊያደርግ ይችላል፣ ኦሮሞ ነው በዘሩ ችግር የለውም፣ ስልጣን ላይ ወጥተዋል። ትግሬ ሁሉም እንዳደረገው ነው።
ዞሮ ዞሮ ግን መንሱር ጠቅላይ ሚኒስትሩን መውደድ ይችላል። አብይ አህመድ ማለት በጣም ዲክታተር ነው። ወደ ስልጣን ያመጣውን የአማራ ህዝብ ጭፍጨፋ ላይ ያለ ድሮን እየገዛ በህዝቡ ላይ በራሱ ህዝብ ላይ ቦምብ የሚወረውር ገበሬውን በከባበድ መሳሪያ ሰፈራቸውን የሚያቃጥል ቅርስን የሚያወድም ባህልን የሚያጠፋ እጅግ አደገኛና ከሂትለር ለይተን የማናየው ነው። ይህን ሰው የደገፈ ሁሉ ለአማራ ህዝብ ቀንደኛ ጠላት ነው። ስለዚህ መንሱር ጀማል አብይ አህመድ በመደገፉ ብቻ ሶሻል ሚዲያ ላይ ደግፋለሁ በማለቱ ጄኖሳይድን ይተባበራል፣ የአማራ ህዝብ እንዲጠፋ አብሮ ይሰራል ማለት ነው። ስለዚህ እኔ የማየው መንሱር ጀማል ጠቅላይ ሚኒስትሩ ገዳይ ስለሆነ ገዳይን የተተባበረ ገዳይን ያደነቀ እሱ ራሱ ጄኖሳይድ ነው። በዚህ ነው የማየው። እና መንሱር ከአንድ ቀን ተነስቶ በአምስት ዓመት ውስጥ ቢሊዮነር ሊኮን አይቻልም። ስለዚህ ይሄ እውነት ነው። ኦሮሞዎች ስልጣን ላይ ናቸው፣ ትክክል ነው። ይሄ ሰውዬ ግን ወደ አሜሪካም ወደ የትም ሀገር የሚንቀሳቀሰው በሱ መንገድ ነው። የአብይ አህመድ ገንዘብ መውጣት የሚችለው የባጫ ደቤድ የጫት ገንዘብ የነ ታከለ የወርቅ ገንዘብ መውጣት የሚችለው እንደ መንሱር ባለ ሀብታም ፈጥረው ነው እንጂ የሚያስተላልፉት በምንም ታምር ይሄ ገንዘብ ሊተላለፍ አይችልም። ወደ ሳይፕረስ ባንክ፣ ኒውዮርክ ባንክ አሁን ወደ ኒውዮርክ ባንክ ሊያስተላልፍ ነው የመጣው። ቁጭ ብሎ ንግድ እስብልሽ ልጨርሳ ነ ልጨርስ መንሱር የመጣው ንግድ እስብልሽ ሊያደርግ ነው። አቤት አቤት! የስ የስ! የራሴን ቢዝነስ ነው የምሰራው። ምክንያቱም በሱ መንገድ ነው ስታብሊሽ የሚያደርጉ እንጂ አንድ ጠቅላይ ሚኒስትር የአስር ሺህ ብር ደሞዝተኛ በምንም መንገድ ሊያስቀምጥ በማይችለው መንገድ መንሱርን ተጠቅመው እንደ መንሱር ያሉትን ሌላም አለ አንድ አጠር ያለ ፀጉሩን የሚሰራ ኦሮሞ በእነሱ ተባብረው ገንዘብ ከሀገሪቷ እያጠፉ እንደሆነ እኔ እንደ አንድ ፖለቲከኛ ይሰማኛል። ይሄ ነው የሚሰማኝ። ይሰማኛልና ኤቪደንስ ሌላ ጉዳይ ነው። በኋላ ወደ ስልጣን ስመጣ እናጣራዋለን። ግን ሞጣ አንድ ነገር አንድ ልጠይቅ፣ አዘ ፍሬንድ። እኔ አሁን እኔ ስለ ፖለቲካው ብዙ አላውቅም፣ ግን ልክ አንተ እንዳልከው እኔ ሶሻል ሚዲያ ስመጣ እኔ ማቆን ነው የምነግርህ። እኔ ሶሻል ሚዲያ ስመጣ አንተ ያልከው ሁሉ ነገር እሱ ላይ እንዳትጠገውላ እስከመባል ደርሼ ነበረ። እኔ ስገባ ማለት ሶሻል ሚዲያ ግን አሁን እኔ ፐርሰናሊ አንድን ሰው እጅ ከዌልስ ሳትይዘው የኢትዮጵያ ሄደ እጅ ከፍንጅ ይሄ ብለህ ሳትይዝ እንደው በባዶ ሜዳ ሰው ብሌ ማድረግ እኔ ይከብደኛል። ባዶ ሜዳ ለምንመስልጨርስ አንተ ፖለቲካ አላውቅም ካልክ መናገር ማቆም ነው። ይኸውልህ ልንገር መንሱር የመጀመሪያ የኦሮሞዎች የገንዘብ ማንሸራሸሪያ ማሽን ነው። ልንገር ጀስት ላይክ ኢንተርኔት ይኸውልህ፣ ኢንተርኔት በኬብልና በምንድን ነው በፈጣን እንትን እንደሚመጣው መንሱርን ይጠቀሙበት ነው። መንሱር የምናውቀው እኮ ነው፣ ምንም የሌለው ባዶ ባዶ። እኔ ደግሞ ልናገር፣ ይሄ ሰውዬ በአንድ ቀን አዳር ይሄን ያህል በአንድ ዓመት ውስጥ እንዴት እንደዚህ ምንድን ነው በሶስት ዓመት እኔ ደግሞ ምን ይኳቃለው? መንሱር የምንድን ነው? ቆይ ሀያ ዓመት ነግደሃል እያልከኝ ነው? አምስት ሳንቲም ይዘህ አልገባህም? ከየት መጣ? ነግደሃል? ቆይ ሞጣ፣ አንተ ነጋዴ ሁሉ እኮ ነው። ከኢትዮጵያ መኪናውን የተከራየውን ሁሉ ሰውየውን አስረክበ መንዳቱን ትተህ ሰልችቶ ነው ወደ አረብ ሀገር ሄድከው አይደለም? አረብ ሀገር አይደለሁም፣ አረብ ነው። ያው ነው። ምን አንተ ደግሞ ያ ምን ትለዋለህ? ኤዥያ ነው ምናምን ማላይዥያ። ሞጣ እኔ ኢዘር ወይ እኔ ኤኒዌይስ ይኸውልህ፣ መንሱር ይኸውልህ፣ መንሱር ካድሬ ነው። አብይን በመደገፉ ብቻ ራሱ ወንጀለኛ ነው መንሱር። መንሱር ወንጀለኛ ደግፏና ገዳይን ጠቅላይ ሚኒስትር መደገፍ ወንጀል ነው። አሁን ራሱ በአማራ ህዝብ ላይ 75,000 ጦር አብይ አህመድ አስገብቷል። ስለዚህ ይህንን ገዳይ ሰው አደንቃለሁ። አይ ላቭ ዘ ፕራይም ሚኒስትር ማለት ንግዱን አብረን ነው የምንነግደው፣ ኦሮሞዎች ስለሆን አብረን ነው የምናሾልከው፣ አብረን ነው የምናስወጣው እያለ ነው። የስ አሜሪካ የመጣው እርግጠኛ ነኝ የእነ አብይ አህመድና የመሰል የኦሮሞ ጀነራሎችን ገንዘብ ለማዞር ነው፣ ለማስተላለፍ ነው፣ ድርጅት ለመክፈት ነው። እኔ ባገኘ ሚጥሚጣውን ይዘው የመጣውን ሚጥሚጣ አስረግጬ የምነግር ጆሮ ላይ ደቅኜ በአንድ ብርጭቆ ውሃ አሰጣ ነበር። ቆይ ቆይ፣ አላዛር ለእኔ ምድል ስጠኝ። ቤተሰብ እየተደማ እድል ይሰጡ። እሱም ደግሞ አሁን እኔ ይሰጠዋል፣ ካድሬ የምትሰጠዋል፣ ካድሬ የምትሰጠዋል። ያ ሪፕላይ ያርጋ ሞጣ፣ ካድሬ ነው አትልመጥመጠ። አንደኛ የገንዘቡ ጉዳይ ይኸውልህ፣ በሌላም ሰው ሊያስወጣ ይችላል።
ትልቁ ነገር አላዛር መንሱር ጀማል አነሳሱ ከየት ተነሳ? እንዴት ገንዘብ አገኘ? በአንድ ቀን እንደ ውሃ ገንዘብ አይፈልቅም ወንድሜ። መንሱርን እኔ ባዮግራፊውን ስለማውቀው ነው። አንድ አማራ የባህር ዳር ልጨርስ። እኔ መንሱርን እንዴት አወቅከው በለኝ። ባህር ዳር አንድ ልጅ አለ ከአማራ የወለደው ሙስሊም ቆንጅዬ ሚስት አለችው የፈታት። በእሷ በኩል ነው ያጣራሁት መንሱርን ምንም እንዳልነበረው አምስት ሳንቲም እንደሌለው። ዛሬ ግን የኦሮሞዎችን ገንዘብ ወደ ተለያዩ ሀገራት እየሄደ የሚያስቀምጥላቸው በራሱ አካውንት የሚያስተላልፍ ይሄ ሰውዬ ነው። እኔ ደግሞ ላውራ ራሱ ነው። እኔ ሞጣ እኔ አሁን ታሪኩን ስለማላውቅ እኔ አንተ ሮንግለም ራይት ነም አልልም። አሮን ነው ሽ ረባትስ ነ እኔ ደግሞ ላውራ ይናገር ይናገር። እኔ 4200 ሰው እያዳመጠ ነው። እኔ መንሱር ጀማል እባላለሁ። ነጋዴ ነኝ። ከሀያ ዓመት በላይ ንግድ ውስጥ ያለፍኩ ሰው ነኝ። ምናልባት ሞጣ ያመጣሁለት ሚጥሚጣ በበር በሚጥሚጣ አርግ ያጠጣሃለሁ የምትለው ይሄ አዲስ አበባ እንዳይመስልህ። ይሄ ዚስ ኢዝ አሜሪካ ማይ ብራዘር። ካገኘው አጠጣሃል። ወደንም አጠጣ አስቀምጬ አጠጣሃለሁ። ይሄ እኮ አሜሪካ ነው የምጠጣው። አንደኛ ኦሮሞ በመሆን ፈሪ ነህ። አጠጣሃለሁ ቁጭ አድርጌ አጠጣዋለሁ። ይህን ሰውዬ ይህን ካድሬ ባገኘው ይዞት የመጣውን አንድ ኪሎ ሚጥሚጣ በአንድ ብርጭቆ ውሃ በጥብጬ ይጠጣዋል። ቁጭ አድርጌ እስኪ ወንድ የአብይ አህመድ እኮ ማታ ለሌ አማራ አለው እኮ የሚከተሉ እንጂ ያንን ገዳይ ጠቅላይ ሚኒስትር ደግፋለሁ ትላለህ? ወንጀል እኮ ነው። መንሶ ደግፈዋለሁ፣ እወደዋለሁ ፕራይም ሚኒስቴሩን። ስለዚህ እኛ ደግሞ ሂትለርን እንደደገፍከው ነው እየቆጠርን ያለ ነው። ያገናኘዋል ይሄ አንተ አለመደገፍ ያገናኘዋል። ይሄ ሰው እኮ የአማራ ህዝብ የጨፈጨፈ ነው። እኔ እወደዋለሁ የአማራ ህዝብ ገዳይ ሂትለር ነው። እሱን እወደዋለሁ ማለት አንተ ራሱ የአማራ ህዝብ ገዳይ ተባባሪ ነው። በፍጹም የአማራ ህዝብ እኮ አብይን ወዶት በምንም ታምር ፕራይም ሚኒስትር አድርጎ መርጦት አፋሎት ስልጣን ሰጥቶት እየገደለው ልናገር አንድ ሁለት አንድ ነገር መንሱን ላስፋአንዱ ኦኬ፣ እመልሳችኋለሁ። ሁለታችሁ እንዳታነሱ አንዴ። እኔ ወደ ፖለቲካው ሲሆን ተከባብራችሁ በሚገባችሁ ቋንቋ አውሩ። ሞጣዬ ፕሊስ ሳትጨቃጨቁ ነ በጣም አሁን ሌላ ትትትት እርስ በርሳ አይዲያው ላይ ተከባብሩ። ሁለታችሁም ትልቅ ሰዎች ናችሁ፣ አሪስፔክቹ። ስለዚህ ቀስ ብላችሁ ተከባብራችሁ አሁን ደስ አሁን አንሱት እናሩ ሚውቱን አንሱት። እኔ ማንሳት አልችልም። እኛ እንጨቃጨቅም። ይኸውልህ መንሱሩን ላስታውሰው ከመቀጠቆይ ላሲዛ እንዴ ነው የመንሱር ተራ አንተ የመጣኸው ይኸውልህ ከአማራ ህዝብ ትግል ጋር ነው። ይኸውልህ ባይዘወይ አንተ አዲስ ሀብታሙ ነው የመጣኸው በአማራ ህዝብ ትግል ነው። ይህን ማወቅ አለብን። ለምን መሰለ ጎንደር ላይ የኦሮሞ ደም የኔ ደም ነው ያለው አማራ ነው። ህዋትን ፈርጥጦ ሳይተኮስበት ገደል ገብቶ የእናንተን መንግስት ደግሞ ለማስቀጠል በማያውቀው በአዴን ቀስቅሶ ህዝቡን አዋግቷል። ስለዚህ ይሄ ሰውዬ የራሱን የኦሮሞን መንግስት ያቆመለትን አማራ ለመጨፍጨፍ የመጣ ሰው ነው። ይሄን መደገፍ ማለት አንተ ራሱ ጨፍጫፊ ነህ እያልኩ ነው። ቀጥል። እኔ አንድ ነገር ግን ልንገርህ ሞጣ፣ እኔ ቅድምም እየተናገርክ ነበር፣ ድሮ አሸቦ ነበር የምቸረችረው አልከኝ። ድሮ አሸቦ የሚቸረችር ሰው የአማራ ተወላጅ፣ የኦሮሞ ተወላጅ፣ የደቡብ ተወላጅ 15 እና 20 ዓመት የነገደ ሰው ቢዝነስ ኑሮት እየኖረ ነው። እኔ ድሮ አሸቦ በሚቸረችርበት ዘመን በመቶ ሺህ ብር የገዛሁት እቃ ዛሬ 1 ሚሊዮን ብር ገብቷል። ጊዜው ራሱ ያሳድገዋል ማለት ነው። ከዛ በተረፈ ግን አሜሪካ የመጣሁት እኔ ለሾፒንግ ነው። ተመልሼ ሄዳለሁ ነገ፣ ጀስት ሾፒንግ ለማድረግ ወይዘሩ ጥሩ ስለሆነ። ከዛ በተረፈ ግን ያመጣሁልህ ምጥሚጣ ትቀበለኛለህ እንጂ አልቀበልህም ብትለኝ፣ በጉልበት ላጠጣህ ብትል ህግ ያለበት ሀገር ነው ይሄ። ወቅ ይህንን እኔ እኮ ሴኔተር ነች ኢንቫይት ያደረገችኝ ወቅ ጠበቃ አለኝ እኔ እዚህ ኢንተርናሽናል ጠበቃ አለኝ ወቅ ጓደኞቼ ሎየር አላቸው። ለሰከንድ በቀደም አሁን ሆቴል ውስጥ የተፈጠረውን ነገር ጫፌን እንዲህ አልነካኝም። ጫፌን ቢነካኝ ኖሮ ወዲያው ነበር። ምንድነው እኮ ያደረገው? አዎ ሰማሁ እኮ ሮዝ ላውንች የሆነ ነገር ተፈጣጥሮ ጃስል ምናምን ብለው ሲያወሱ ያለበት አገር ነው። መብት አለን ሁላችንም። ከዛ በተረፈ ግን ሞጣ ይሄን ህዝብ
አታባላው አንተ ነህ ችግር እየፈጠርክ ያለኸው። ትረስት ሚ ህዝቡ ሰላም እንዲያገኝ ከመንግስት ጋር ሰላም እንዲፈጠር በሰላም ነገሮቹ እንዲያልቁ መስበክ አለብህ እንጂ አይጠቅመንም መገፋፋቱ። ሰላም ነው የሚጠቅመን፣ መታረቁ ነው የሚጠቅመን። ገበሬው አርሶ ምግቡ መብላት አለበት፣ ተማሪው መማር አለበት። ሶሻል ሚዲያ ላይ ባለን ሰዎች ችግር እየተፈጠረ ነው፣ እዛ ገጠር ያለው ማህበረሰብ። አሜሪካ ስለምትኖሩ እናንተ ብር ታገኛላችሁ፣ ስራ ታገኛላችሁ። ግን የአንተ ቤተሰብ የእኔ ቤተሰብ እየተራበ ነው ኢትዮጵያ ውስጥ። ያንን ነገር አስበን ሰላም እንዲመጣ ማድረግ ነው ያለብን እንጂ በግል አንተ የዚህ አሽከር ነህ የዚህ ምናምን ብትል ይሄ ትርጉም የለውም። መንግስት ደግሞ የራሱ የሆነ ስትራቴጂ አለው። እኔ ከማንም ጋር ግንኙነት የለኝም። ከዚህ መንግስት 0% ተጠቃሚ አይደለሁም። እኔ 0% የራሴን ስራ ነው የምሰራው። ህግ ጠብቄ ነው የሚሄደው። የኢትዮጵያን ህግ አክብሬ ይኖራለሁ። ፕራይም ሚኒስቴሩ የሚሰራውን በጎ ስራ ደግሞ የዓለም የሎሬት ተሸላሚ ነው እኮ። ዓለም ያደነቀውን እንዴት ነው የማወርደው? እኔ ይሄ ፐርሰናሊ ነው። አንተ ደግሞ እንደ ሞጣ ላትወደው ትችላለህ፣ መብትህ ነው። ይሄ ምንም ችግር ያለበት ነገር አይደለም። እኔ እናንተ ግን እንደ ወንድም የተለያየ አመለካከት ኑሮን መዋደድ መከባበር አለብን። አንተ የአማራ ብሔረሰብ ነህ፣ እኔ የኦሮሞ ብሔረሰብ ነኝ። ልንዋደድ ይገባል። ፖለቲካ ራሱን የቻለ መንገድ አለው። ፖለቲከኛ ራሱን የቻለ ያካሄዳል። እርግጠኛ ነኝ ሞጣ፣ ባለቤትህ ምናልባት ዲሞክራቲክ ትሆናለች፣ አንተ ደግሞ ሪፐብሊካን ልትሆን ትችላላችሁ። ግን ተዋደህ ቤት ውስጥ አብረህ እየበላህ እየጠጣህ ነው። እዚህ ላይ ለምንድን ነው የኢትዮጵያውን መብት ስም የሚነካው? መብቱ ነው ሰው የፈለገውን የመደገፍ የፈለገውን የመቃወም። እኔ አሁንም ቢሆን የምነግርህ የመንግስት ተቃዋሚ አይደለሁም፣ ፖለቲከኛም አይደለሁም። ቢዝነስ ነው የምሰራው። የኢትዮጵያን ህግ ግን አክብሬ ነው የምኖረው። ይሄ የመብት ጉዳይ ነው። ስለዚህ ወንድሜ ሞጣ የመጣልህ ምጥሚጣ በሰላም ብትቀበለኝ ይሻልሃል። እሺ፣ እኔ ሁለታችሁን ላውራ። ሞጣ ሳይጀምር ማለት ሞጣ፣ እኔ ሁለታችሁ የየራሳችሁ ፖይንት አላችሁ። እኔ ፐርሰናሊ አሜሪካን ሀገር 21 ዓመት ስለኖርኩኝ የአንዱ ፖለቲካ እዚህ ሀገር ሪፐብሊካንና ዲሞክራቶች ፓርላማው ላይ በጣም ይባላሉ። አንዱ ከኛ ህዝብ ጋር አንፎካከርም፣ ፖለቲካው አይፎካከር፣ አንገናኝም፣ በአስተሳሰብም በኢኮኖሚም በምንም። ግን አስ ዋን ቲንግ አኖ ኤኒባዲ ባስ ሞጣ ብቻ አይደለም ስ እንዳለ ኢንታየር ቲክታክ ላይ ፖለቲከኛ ነኝ የሚለው ሰው እንደውም ሞር ዳሜጅ ሞጣ ሳይሆን ሞር ሬስተር ፖለቲሽንስ ዋን ዱነ ዳሜጅ ቢያነሶች ሞጣ ስለ ሁልጊዜ ሰማዋሉ። ሞጣ ያለ ክስ ዋር ይወዳል። ስ ራይት። ግን ትልቁ ነገር እኔ የማምኑበት አንድ ሰው በአይዲያ አግሪ ዲስአግሪ መደራረግ ትችላላችሁ። ሞጣ የሚደግፈውን አንዱ አግሪ አንዱ አንድ ዲስአግሪ መደራረግ ትችላላችሁ። ግን የእኛ መጠላላት ሀገር እንደማይገነባ አውቃለሁ። ለስ ኦላን ነው ሞጣዬ፣ ጎ ሄድ። ታንኪዩ። እኔ ብዙም ስለ ፖለቲካ ስለማላርፍ ብዙም ማውራት አልችልም። አላርፉ። እሱ አሁን የአንድ እቃ ገዝቼ ዛሬ 1,000,000 ብር ነው ያለው። ትክክል ነው። ለምሳሌ መንሱር ጀማር በቢትኮይን ምናምን ነው የሚሸውዳቸው። እኔ ቢትኮይን እኔም ክሪፕቶ ከረንሲ ጨዋታ አለው። መንሱር ጀማል ያ አይደለም ጨዋታው። የመንሱር ጀማል ገንዘብ የኦሮሞ ዘራፊዎች ገንዘብ ነው ብዬ ነው የማምነው። እኔ መብቴ ነው ደግሞ እንደዚህ ማመን። አንድ ሰው ያምናል። ሰው ሊሰማው ይችላል፣ ሊቀበለው ላይቀበለው ይችላል። ከአብይ አህመድ ከጨፍጫፊው ከአማራ ህዝብ ጨፍጫፊ ጋር የቆመ ሰው እንደኔ ለምሳሌ አሁን ከሂትለር ጋር አንድ ሰው ቆማለሁ ቢል ወንጀል ነው። ለእኛ ግን ለአማራ ልጆች ለአማራ ህዝብ አብይ አህመድ በዚህ ሰዓት ገበሬውን የሚጨፈጭፍ ወለጋ ላይ ሲያስጨፈጭፈን የነበረ አዲስ አበባ ከ500,000 በላይ የአማራ ቤቶችን በላዩ ላይ አፍርሶ ህፃናትን በጅብ ያስበላ በአማራ ህዝብ ላይ ደግፎት በቆመው ለዚህ ባበቃው ህዝብ ላይ ህዋትን የተከላከለለትን ህዝብ መልሶ ትጥቅ አስፈታለሁ ብሎ በከፍተኛ ደረጃ ይህንን ጭቁን ድሃ ህዝብ የሚጨፈጭፍ ግለሰብ ጋር መቆም በራሱ በህግም አንጻር ብናየው ዲክታተሮችን የሚደግፍ ራሱ ዲክታተር ነው፣ ራሱ ወንጀለኛ። ስለዚህ እሱ ከአብይ አህመድ ከጨፍጫፊው ከሂትለሩ ከአማራ ህዝብ ቀንደኛ ጠላት ከኢትዮጵያ ህዝብ ጠላት ጋር ከዚያ የመጣን ሚጥሚጣ ለአማራ ህዝብ ታጋይ ለሞጣ ጥሩ ሚጥሚጣ ይመጣል ብዬ አላስብም። ምክንያቱም በሱ ውስጥ በረጅም ጊዜ ሊገል የሚችል ሚጥሚጣ ሊመጣ ይችላል። ስለዚህ ነው መንሱርን በጥብጫ ቀምሰዋለው ነው። እስኪ አንተ በብርጭቆ ቁጭ አድርጌ አቀምሰውና ከጠጣው ደፍሮ
ልበላው ይችላል። ምክንያቱም ከዚያ ውጪ ግን ካብይ እኔን ማጥፋት ሚሊዮኖች ይፈልጋሉ። ምክንያቱም እኔ ሀቅ ተናጋሪ ነኝ። ፊት ለፊት ነው የምገጥም እንደማንም አሁን አማራ የሚለው አሁን እንደሚያገኛቸው መንሱር ያሉ አማራዎች አማራ አይደለሁም እኔ ባይዘው የሚገርማችሁ እንደነዚህ አይነት አማራ አይደለሁም እኔ እንደ በላይ ዘለቀ እንደ ቴዎድሮስ ያለው አማራ ነው። እንደዚህ አይነት ኦሃዮ እንዳገኘው ልክስክስ ጎንደሬ እንዳልከው ወይም ጎጃሜ ቆሻሻ እኔ አማራ እንደዚህ አይነት አማራ የለም። ምክንያቱም ከገዳይ ደጋፊ ጋር የቆመ አማራ እሱ ራሱ ወሸላውን የተቆረጠ በቁጭ ብሎ የሚሸና ደንቆሮ አህያ ነው። እኔ ከአንተ ጋር ተቀምጬ አልጠጣም። ልንገር እኔ ለአሜሪካን ሀገር ነው የምኖረው። ሚጥሚጣ ባለቤቴ እዚህ ውስጥ ትልቅ ማሽን አላት። በራሷ በቅመም አሳብዳ ትሰራለች። እኔ ቤት መጥቶ ማንም ሰው የመጣ ሰው ሊመሰክር ይችላል። በጣም ልዩ ባለሙያ የሆነች ባለቤት አለች። ስለዚህ የአንተ ሚጥሚጣ ያውም እንግዲህ እኛ አስተምረናቸው ኦሮሞዎችን እናንተ ደግሞ ፈጭታችሁ ያመጣችሁ ሚጥሚጣ አንደኛ ለእኔ ለጤና የማይስማማኝ፣ ሁለተኛ የካድሬ ሚጥሚጣ መርዝ ነው ተጨምሮ የሚመጣው። ሌላው መንሱር የሀብቱ ምንጭ የትም ይሁን የት እርግጠኛውን የምናገረው መንሱር ወደ ሀገሩ ሲወጣ ምንም ነገር እንዳልነበረው አውቃለሁ። ባለቤቱ የባህር ዳር ልጅ ነች፣ የፈታት ማለት ነው። መፍታት መብቱ ነው፣ መብቱ ነው። ወጣት ነው፣ ሊፈታ ይችላል፣ ሊያገባ ይችላል። ከአማራ ልጅ አለው። ከእነሱ ቤተሰብ ግን በቅርብ ስለምትተዋወቅ ምንም ነገር እንዳልነበረው ድሮ የሚነግድ እንደነበርና አልሳካለት ብሎ ወደ ውጭ እንደተሰደደ ሲመጣ ደግሞ ሌላ የኦሮሞ ጓደኛው የአውሮፕላን ትኬት እኳ ልኮለት ያንን ባለመክፈሉ ምክንያት ሶሻል ሚዲያ ላይ መጡ አጋልጦት የባለስልጣን ዘር በመሆኑ የገዥ ዘር በመሆኑ ውሸት ስታወራ ለምን ዝም ብያለሁ? ተናገራ ማስታወሻ ያን ይዘህ ተናገር። ይሄ ሪከርድ የሚደረግ ነገር ለምን ዋሻለሁ? ያን ሰው የት አጠፋው? ዚስ ኢዝ ሮንግ። አውሮፕላን ትኬት ልኬ ገንዘብ ሰጥቼ ያለውን ወጣት ማንም አላደረገልኝም። ገንዘብ አጥቼ አላቅም፣ ወደፊትም አላጣም። እኔ ያ ልጅ ይምጣና ይናገራ። ትኬት የሰጠህ ገንዘብ ተበድረው የታጠፋኸው ቢሆንም እኮ ኦሮሞዎች ተባብራችሁ ምንም እኮ ችግር የለውም። ቢሆንም ገንዘብ ስላለ አፉን አስይዘህ አጥፍተኸው ይምጣ። ሪኮርድ ላሰማ የዚያ ልጅ ንግግር እኔ እያንዳንዷን ሴቭ አረጋ። መንሱር ጀማል የሚለው መንሱር ጀማል ፋይል አለኝ፣ ዮኒ ጓያው አለኝ፣ አላዛር አለኝ። እያንዳንድ ሶሻል ሚዲያ ያለ ሰው አንደኛ እያንዳንዱ ንግግር አላዛርም አለ። በአላዛር አይደለም፣ ለመጥፎ ነገር አይደለም። አይደለም፣ አልገባህም። እያንዳንዱ አይደለም የሶሻል ሚዲያ ሰዎች ታዋቂ ሰዎች የሚባሉትን በሆነ አጋጣሚ ነገር ልንገር። ስለዚህ ቅድም የዓለም ኖቤል ተሸላሚ ነው ብሏል። ልንገር፣ አዶልፍ ሂትለር እኮ የዓለም ኖቤል ተሸላሚ ነበረ። አንድ ደግሞ አንድ ሴትም ተሸላሚ ነበረች። ኤዥያ ጀሮዋን ነው ቆርጠው በቀጥታ ኖቤሉን የቀሙት። ነገማ ብያ ምን ሊቀማ ይችላል? አሁን አንተ ዲፌንድ ማድረጊያ የዓለም ኖቤል ተሸላሚ ነው ምናምን። ሂትለር እኮ ተሸላሚ ነበር። ሂትለር እኮ ተቀምቷል። ያችም በቅርብ በእኛ እድሜ እኮ የተቀማቸዋን ሴት ታስታውሳለህ። ለአንተ አልነግርም። ስለዚህ ሌላው ጠበቃለህ ምናምን። እኔ እኮ እገላለሁ አላልኩ፣ አስገድጄ አደርጋለሁ አለ። እኔ ያልኩ ሚጥሚጣውን ብንገናኝ በብርጭቆ አጠጣሃለሁ ቅድሚያ ነው። ሙሉውን ለምን መሰለህ? ከኦሮሞ ሰዎች ከገዳይ ደጋፊ የመጣ ሚጥሚጣ ቤተሰቤና እኔ ሊያጠፋኝ ስለሚችል አስቀምጫ ጠጣል መብቴ። እኔ ደግሞ ላውራ አንዴ ቀምሳል። ስለዚህ ይሄ ነው እና እኔ የመንሱር ምንጭ እኔ የመንሱር አካሄድ የኦሮሞ ባለስልጣናትና ወታደራዊና የሲቪል ከጠቅላይ ሚኒስትሩ ጀምሮ ገንዘብን ከሀገር ውጭ የሚያሸሹበት የባቡር ሀዲድ ነው ብዬ ነው የምወስደው። ሰውየው ቀጥል። ግን የኛ ሀገር እንደዚህ ረክሷል ማለት ነው? ሀገሩ ዝም ብሎ ነው በቃ ያነሳለሰው ጨመገጦ ነው ምትለኝ? አንድ ነገር ግን ሞጣ በጣም ያልተረዳኸው ነገር ብዙ ጊዜ ያው ሶሻል ሚዲያ ላይ የሚወሩ ወሬዎች ይሄ ትውልድ እዚህ ጋር የሚያዳምጠ 6000 ሰው ትረስት ሚ እኔ ስለተናገርኩ ወይ አንተ ስለተናገረ ወይ አላዛር ስለተናገረ አይሰማም። ኤቪደንስ ይፈልጋል፣ መረጃ ይፈልጋል። ገባ? ሌጂትመንት የሆነ መረጃ ይፈልጋል። በዚህ ዘመን
አሜሪካ ነው የምትኖሩት እናንተ መንሱር ጀማል ብለህ ብዙ ነገር ጎግል ማድረግ ትችላለህ። ኢቭን እዚህ ያለውን አካውንት የት የት እንዳለ ማወቅ ይቻላል፣ ብዙ ነገር ማወቅ ይቻላል። ኤኒዌይ በፓስፖርትና በቪዛ ብቻ ደግሞ ንብረት መግዛት፣ ንብረት ማሸሽ በእርግጠኛ ነኝ አይቻልም። አንተም ታውቀዋለህ ይህንን። እኔ ጀስት በፓስፖርትና በቪዛ ነው የመጣሁት። ከዛ በተረፈ ለእኔ ዶክተር ክቡር ፕራይም ሚኒስትር አብይ አህመድ የዓለም ሎሬት የሰላም ተሸላሚ እወደዋለሁ፣ ደሜ ውስጥ ነው ያለው። ዚስ ኢዝ ማይ ፐርሰናል ኦፒኒየን፣ መብቴ ነው ይሄ። አንተ ጥላው፣ አንተ የመጥላት መብት አለ። ነገር ግን ፕራይም ሚኒስቴሩ አይደለም ከሚያገኘው ገንዘብ በእኔ ላይ አሸሽ ይቅርና የሚያገኘውን ለአንተ ወንድሞች፣ ለእኔ ወንድሞች፣ ለአላዛር ወንድሞች ትምህርት ቤትና ሕክምና ነው የከፈተለት ያለው። የአንተ አገር ተወላጅ ባለቤቱ የፕራይም ሚኒስቴሩ ተወላጅ 34 ትምህርት ቤቶችን አሰርታለች። ህሊና ያቃል ሞጣ ይሄንን አንድ ቀን እንኳ ስለ ዝናሽ ታያቸው አውርታ አታውቅም። 34 ትምህርት ቤት አሰርታለች። የአንተ ዘመዶች፣ የእኔ ዘመዶች፣ የአላዛር ዘመዶች የሚማሩበት ምን አለበት? አንዳንዴ እንኳ እንደዚህ ያንን ነገሮችን ብናወራ። ኦፍኮርስ ችግር አለ ኢትዮጵያ ውስጥ፣ የለም እያልኩ አይደለም። አደውሉበት እንጂ ደወሉብን። ወይ ዘንድሮ ወይ ዘንድሮ ወይ ዘንድሮ ቲክታክ ወይ ጌታ እኮ ሞጣ ሞጣ፣ አንተን ባላቅ ነበር የሚቆጭ የሚኬድ አው ሺት ቴክኒካል የቴክኒካል ደግሞ አላዛርን ፖለቲካ ጀመረ እንዳትሉ፣ ነገ ደግሞ አደራችሁ። አይ ቴክኒካል ነው ይመጣል። እና ዋናው ነገር ምን መሰላችሁ ቤተሰቦች፣ ዋናው ነገር አያችሁ አይደለ? አይዲያ እንዲህ ነው የምትግባባው፣ እንዲህ ነው ማውራት ያለባችሁ ስትወሩ። እንደ ዌንስዴይ ሻው ስክራይዛ ታፕታፕ አድርጉ፣ ታፕታፕ አድርግ፣ ዝም ብለህ ታፕታፕ አድርግ። ዋጊ እኔ እሺ ቤቤሽ እንኳን ችቲ ደግሞ ያው ቀባጥራሉ ትነግልሻል። ምንም እንዳተነፍሽ አርፈሽ ቁጭ በይ። አለ አሁን አለ አለ። እሺ ሰዓቴን ልጠቀምና እኔ እወጣለሁ። እሺ ስለዚህ ወንድሞቼ 6200 ሰው እዚህ ጋር ያላችሁ ሰዎች፣ እኔ ወንድሜ ሞጣን እያልኩ ያለሁት ይሰማል። አላዛር እየሰማሁ ነው። ወንድሜ ሞጣን እያልኩ ያለሁት የአማራ ተወላጅ ሚስት አለችኝ፣ ልጅ አለኝ። ብዙ ሰዎች ልጅ አላቸው፣ ትዳር አላቸው፣ ቢዝነስ አላቸው፣ ተዋልደዋል፣ ተጋምደዋል። እነዚህን ሰዎች መለያየት አንችልም። በተቻለ መጠን የሞጣ ሶሻል ሚዲያ የሚሰማ ሶሻል ሚዲያ ነው። እዚህ ሶሻል ሚዲያ ላይ መልካምነትን እየዘራን ለዚህ ትውልድ መልካም ነገር ብናስተላልፍ ይሻለናል ነው። ሁሌ መቃወም፣ ሁሌ ኔጋቲቭ ኢነርጂ አይጠቅመንም። ይህንን ነው የምናገረው። ቴንክ ሶ ማች አላዛር። ወደ ጉዳይ አለኝ። ይህን ስማ ይኸውልህ፣ ይውረድ ዝናሽ የሆነ አንስቷል። ለምሳሌ ሰምተው ከሆነ 34 ይሰጣለች አለ። ያ አብይ ነው ይኸውልህ፣ ምን አለ መሰለ፣ መረጃ ይፈልጋል የእኔ የሀብት ምንጭ ብናት እሱን አሁን ይኸውልህ፣ ነፃ መንግስት ኖሮ ወይ ነፃ መንግስት ሆነን ብንመጣ ብናጣራ የመንሱር ጀማል በአንድ ቀን ቢሊዮነር የሆነ ሰውዬ የሀብት ምንጩን ለማምጣት ቀላል ነው። እሱ መብቱ ነው ዲፌንድ ራሱን ማድረግ። ግን እኔ ግን ያንን ተናግሬ ያለው ቀጣይ የምናገረው ነገር ነው። አብይን የመውደድ መብት አለኛል። በጣም ወንጀል ነው። ሞራሊም ይሄ ሰው ሙስሊም ወንድማችን ነው። ቁርአን ያውቃል፣ ይቀራል። የሚገርማችሁ ነገር የቁርአን ማስተማሪ ነው። እንደ እውነቱ ከሆነ ሃይማኖተኛ ነው። ይህንን የአማራ ህዝብና ኢትዮጵያ ጨፍጫፊ ሰውዬ በዓለም እየተወገዘ ያለ ሰው ነው። አሁን ይህን ሰው ደግፎ መቆሙ ራሱ መብት እንኳ ለሱ መብት ሊመስለው ይችላል። እንደ ሞራሊቲ ግን ብንሄድ በህዝባችን ላይ ቦምብን የሚወረውር ህፃናትን የሚያርድ ሰውዬ፣ ገበሬውን የሚገል የሚጨፈጭፍ፣ በየቀኑ በሲቪል አውሮፕላን ጦር የሚያመላልስ ሲቪል አውሮፕላን የአይኪዮን ህግ ተላልፎ ይህን ሰው ደግፎ በመቆሙ መንሱር ራሱ ወንጀለኛ ነው፣ ወንጀለኛ ነው። ሌላው ዝናሽ እንደነገዱ አንዳርጋቸው እንደ ሌሎች የአማራ ክልል ፕሬዚዳንቶች የመሰረት ድንጋይ ጥላ ብዙ የመሰረት ድንጋይ እየጣለች ልማት አለማለሁ እያለች በአማራ
አካባቢ ልዞር ትችላለች። ግን እኛ የምናውቀው ዝናሽ ገና ከወደቀችበት ከድህነቷ ስትመጣ ከባሏም እሱም ድሃ ነው ሲመጡ ሮጠው እዚያው ኮልኮሌው ሰፈር የትግራይ ሰፈር ሄደው ነበር ትምህርት ቤት መክፈት የጀመረችው። ይቺ ሴትዮ እንግዲህ ለጎንደር እንደውም አማራ ንቃው ያደገችበት ህዝብ ንቃው ዳቦ ነበረ። እናንተ ዳቦ ነው የሚያስፈልጋችሁ፣ ዲሞክራሲና ፍትህ አያስፈልጋችሁም ብላ ነበር የዳቦ መጋገሪያ ከፍታልን። ግን እሷ ግን በትግራይ በኦሮሚያ የከፈተቻቸውን አዳሪ ትምህርት ቤቶች ብታዩ ጉድ ነው የምትሉት። ሌላው የራሷን ፋኖ አቋቁማ እኮ የፋኖን ትግል እኮ የጠለፈች ሰው ነች። ይችም ራሱ ዝናች ገዳይ ነች። በህዝቧ ላይ ጦርነት የሚያውጅን ጠቅላይ ሚኒስትር አግብታ ደግፋ በመቆሟ ምክንያት ዝናች ታያቸው ወንጀለኛ ነች። ያለ መረጃ ማውራት ታማኝነት የሌለው ነው ብሏል። እኔ ግን በመረጃ ነው የምናገረው። አውሮፕላን ትኬት ሁሉ የሰጠው ያበደረው ልጅ መጥቶ ነበር፣ እኔም ቤት መጥቷል። ያንን ሰው ግን ጠፍቷል የት እንዳለ። ስለዚህ የመንሱር ካሻሞ ነጋዴነት በአምስት ዓመት ውስጥ ቢሊዮነር የሆነበት ምክንያት ከየትም ሊመጣ አይችልም። ልክ ትግሬዎች እንዳደረጉት የኦሮሞ ሰዎች ይህን ያደርጋሉ። በእንደነዚህ አይነት ሰዎች የሀገርን ሀብት ያዋጣሉ ብዬ አምናለሁ። ሌላው የመጨረሻው የምጨርሰው የምዘጋው አንተ ነህ ህዝቡን እያባላው ያለ በጣም ያሳዝናል። ለሚገደለው ህዝባችን ስለ ጮህን፣ ለሚገደለው ህዝባችን መረጃ ስለሰጠ ነው፣ ለሚገደለው ህዝባችን ብለን ከሃይማኖት ከባህል ከምናምን ከብሔር ብሔረሰቦች ስለተጋጨን ስራ ትግሬዎች ሲያባርሩ አማራው እኮ አብሮ ቆሟል። ይሄን በማድረጋችን ልክ እንዳልገባው አማራ እሱስ ከጠላት ወገኑ ነው። በጣም አዝናለሁ። አማራውም ይሄን አድርጓል። እና መንሱር ከታች ነው እያዳመጥክ ነው፣ ፈርተ ነው ሌላ ከፍተኛ ፖለቲካ ጭቅጭቅ እንዳይመጣ ነው አውቃለሁ የወረድከው። ዞሮ ዞሮ እኛ የምንጮኸው አለ የምንታገለው ለፍሪደም ፍሪደም ፋይተሮች ነን እኛ። ለአማራ ህዝብ ስለቆምን ምክንያት ተመልከቱ፣ ለማሸማቀቅ በእናንተ ምክንያት ነው ህዝብ መቀራረብ ያቃተዋል። ውሸት። በእኛ ምክንያት አይደለም፣ በገዢዎች ምክንያት ነው። እኛማ ስለሚጨፈጨፍ፣ ስለሚገደል፣ ስለሚሳደድ አርሶ አደር ገበሬ፣ ስለተማሩት ስራ አጥተው ስለሚባረሩ የአማራ ልጆች፣ ስለሚፈርስባቸው ቤት፣ ወለጋ ላይ ስለሚታረዱት፣ ወሎን ስለዋደሙት፣ አሁንም ጦርነት ከፍተውብን ያንን ነው። ለህዝባችን ስለቆምን ሞጣ በጣም አንደኛው እሱ ነው። ህዝብ ለህዝብ እንዳይገናኝ ያለው በጣም ይሄ ስህተት ነው። እኛ እንቀጥላለን። የብልጽግናን የኦሮሞን መንግስት ለማስወገድ በቅርብ ጊዜ እንንቀሳቀሳለን። እኛ አንፋታውም። መንሱርም የዚያኔ ከአብይ አህመድ ጋር ያው ወደ መጣበት ይሸኛል ማለት ነው። ያው ወደ ድህነቱ ወይ ይሄዳል ወይ የዘረፈውን ገንዘብ ይዞ ወደ ይመጣል ማለት ነው። ቪዛ አግኝቷል ወይ በፕራፐርቲ ራይት አሁን ሌላ ቤት ገዝቶ ሊሆን ይችላል። ሊፈረጥጣል እናውቃለን። ሁልጊዜ ኦሮሞች ፈርጣጮች ናቸው እናውቃለን። ይሄ ነው የኔ እንግዲህ አላዛር፣ ይሄንን እድል ስለሰጠህን መንሱርን ደግሞ አምጥተህ ስላወያየህን ጥሩ ነው። እኔ ግን መንሱርን የምነግረው ዲክታተር ጋር መቆም ዲክታተር መሆን ነው። በፐርሰናሊ እውነቱን ነው ሊወደው ይችላል ኦሮሞ በመሆኑ ለዚህ ሀብት በማብቃቱ ምክንያት ሊወደው ይችላል ጠቅላይ ሚኒስትሩ። ግን ይሄንን ሂትለር የአማራ ህዝብን ጨፍጫፊ ህፃናትን ገዳይ ደግፎ መቆም ራሱ በራሱ ወንጀለኛ ነው። መንሱር ወንጀለኛ ነው። ሞራሊም ራሱ እንደ ሃይማኖት ብትወስድ ገዳይ ጋር መቆም መጽሐፍ ቅዱስም ቁርአንም አይደግፍም ብዬ አስባለሁ። አመሰግናለሁ። እኔ ያው ብዙም የፖለቲካ እውቀቱ የለኝም። ቢያነሶቹ እስቲ ዋንቴን ጋር ነው እግዚአብሔር አምላክ ለሀገራችን ጥሩ ነገር እንዲያሳይ እፈልጋለሁ። እኔ ትቼዋት የወጣኋትን ሀገር ተመልሼ ማየት እፈልጋለሁ። የእኛ ደግሞ ውጭ ያለነው ነው የምነግራችሁ። ቃዘ ኖርማል ሆነን ለሀገራችን ጥሩ ሆነ። እኔ እንዳንተ የፖለቲካ እውቀቱ የለኝም። ኤቭሪቲንግ ዩ ሰይ ማይ ቢ ራር ማይ ቢ ጋድ ነው ስዋል። እኔ አላቅም፣ ግን ዘንድሮ ትልቁ ነገር በጣም እየከፋኛለው ትልቁ ነገር እንደ መውጣዬ እግዚአብሔር አሮን አንተም ታምንበት ይሆናል። ዊ ጋት ቱ ፋይንድ አ ዌይ ቱ ሶልቭ ዚስ ፕሮብለምስ ዊዛውት ፒፕልስ ዳይንግ። ባረታም ያንተ ትግል እግዚአብሔር አርጎልህ ትግል እዛ በደረሰ ሰዓት ሀፍ ሚሊዮን ፒፕል ከሞተ ምንም ወይ እኛ ትግል ዋጋ የለውም። የኢትዮጵያ ህዝብ ትግል ነው የምለው። ስለዚህ እኔ ደስ ይለኛል መድኃኒዓለም አሁንም ቢሆን ሀገሬን እኔ ሰላም እንዲያደርገው ነው ፈልገው ሞተ አኖ ዝም ብሎ ከመሬት ተነስተ ሀገር ሰላም አታደርግም። ብዙ ሳክሪፋይ ያስፈልጋል። አኬጠ እውነቴን ነው የምነግራችሁ። ግን ይሄ የመገዳደሉን ሁኔታ ግን ጋትፋ እንደ ወደ ስታጠሽት ሞጣዬ ለእኔ ኦፒኒየን ነው የምነግርህ። አምናር እኔ ሰው በመግደል አላም እጅስ ፋክዳ ሰው ሞቶ ነገ አንተ ተታይታገልክላቸው ሰዎች እንዳለ ከሞቱ ምንም የአንተንም እንትን ገደል ነው የሚቀጡት።
እነቴን ነው ማለት ስለዚህ አሁንም ቢሆን ሞታኒ አጋር ሪስፔክት ዩ ኦፒኒየን አጋር ሪስፔክት ዩ ታለንት ኢትስ ዋት ኢትስ መንሱርም ሰምታል ቺክ ልትደረግ ነው መንሱሬ ባክግራውንድ ቺክ ልትደረግ ነው ኒ ሎፈተም ዲን ባክግራውንድ ቺክ እንደገና ነው ሞታ የሚያረጋግጥ ሰብስክራይብ አርጉ እሺ አሜሪካ አትሰዱ ሰብስክራይብ አርጉ ጋይስ ሰብስክራይብ አርጉ እነቴን ነው